ሰላም ሰላም እንዴት ናችሁ ውዴ ኢንፎ ገበታ ታዳሚዎቻችን በዛሬው ፕሮግራማችን እንደተለመደው ጤና ነክ ፕሮግራሞችን ይዘላችሁ ቀርበናል ለዛሬ ለነውደር ነው ቦራባ ሰሞን የሚከሰት መምና መከላከያዎቹን ይሆናል አብራችሁን ቆዩ ዮራባ ከመምጣቱ አስቀድሞ ባሉት ተክታታይ ቀናት በርካታ ሴቶች የተለያየ መም ስሜት ሊያስተናግዱ ይችላሉ። የመሙ ስሜት አካላዊና ስለነቦናዊ ዘት ያለው ሊሆን ይችላል። የመሙ ስሜት የሚስተዋለው እንቁላል ተመርቶ ዮራባ እስከሚታይበት ጊዜ መሆኑ የችግሩ ደረጃ አሳሳቢ እንዲሆን ያደርገዋል። 75% ያህል ሴቶች ዮራባ ከመያታቸው አስቀድመው ከአንድ እስከ 3 የሚሆን የመም ስሜት እንደሚያጋጥማቸው ለማወቅ ተችሏል። ከሶስት እስከ 9% የሚደርሱ ሴቶች ደግሞ የሚያጋጥማቸው የመም ስሜት እጅግ ከባድና መደበኛ ስራቸው ማከናወን እስከማይችሉበት ደረጃ የሚያደርስ መሆኑን ለማወቅ ተችሏል። የወራባ ከመምጣቱ አስቀድሞ የሚከሰተው የመም ስሜት የሚመጣው በፊዚዮሎጂካል መዛባት ምክንያት ሲሆን መዛባቱ እንዲፈጠር የሚያደርገው ደግሞ የሆርሞን መጠን ከሚጠበቀው በታች ሲመረት መሆኑን ነው ተመራማሪዎች የሚገልጹት። ከዚህ በተጨማሪ የሰውነት ውስጥ የሚመረተው ታይሮይድ ሆርሞን መጠን አነስተኛ መሆን የኤስትሮጂን እና የፕሮጀስትሮን ሆርሞን መጠን አለመመጣጠን ማህበራዊ ወይም ኢኮኖሚያዊ ቀውሶች መኖር እና ጭንቀት ለዚህ ችግር መከሰት የራሳቸውን አስተዋጽኦ እንዳላቸው ነው የሕክምና ባለሙያዎች የሚናገሩት። በቅርብ ይፋ የሆነ መረጃ ደግሞ የመም ስሜት ዋነኛ ምንጭ አንጎል ውስጥ የሚፈጠር ችግር መሆኑን የሚያመላክት ነው። አንጎል ውስጥ በሚገኙ መልእክት አስተላላፊ ክፍሎች ላይ እንቁላል በሚመረትበት ወቅት የሚፈጠር ችግር ካለ የመም ስሜት ሊከሰት የሚችልበት ሁኔታ እንዳለ ነው ጥናቱ የሚያመላክተው። የህመሙ ምልክቶች የወራ አበባ ከመምጣቱ አስቀድሞ ብዙ ጊዜ የሚከሰት የህመም ስሜቶች አይነቶች መቅበጥበጥ፣ መናደድ፣ መረበሽ፣ ትኩረት ማጣት፣ ውሳኔ መስጠት አለመቻል፣ መርሳት፣ እንባ እንባ ማለት፣ የምግብ ፍጨት ስርዓት መታወክ፣ ተቅማጥ፣ ማቅለሽለሽ፣ ማስታወክ፣ ራስ ምታት፣ የድካም ስሜት፣ የምግብ ፍላጎት ማጣት የመሳሰሉት ናቸው። የሚደረጉ ህክምናዎች የህመም ማስታገሻዎች እንደ አይቡፕሮፌን ወይም አርቪ ያሉ ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ የህመም ማስታገሻዎች የወር አበባ መፍሰስ ከጀመረ ከአንድ ቀን በፊት አስቀድመው መጀመርና የህመም ስቃዩ እስኪያልፍ ድረስ መቀጠል። የወሊድ መከላከያ እንክብሎች የወሊድ መከላከያ እንክብሎች እንቁላልን ከአብራኳ መውጣትን ስለሚከላከሉ የህመሙን ደረጃ ይቀንሳሉ። ቀዶ ጥገና ለህመሙ መከሰት መንስኤ የማህፀን እጢ ወይም ኤንዶሜትሪዮሲስ ከሆነ በቀዶ ህክምና ሊስተካከል ይችላል። የአካል ብቃት እንቅስቃሴ ጥናቶች እንዳረጋገጡት የአካል ብቃት እንቅስቃሴ ማድረግ በወር አበባ ወቅት የሚከሰተውን ህመም ሊቀንስ ይችላል። ሙቀት ሙቅ ሻወር መውሰድ ወይም የሞቀ ውሃ የተሞላ ጠርሙስ በእንብርት በታች ባለ ሆድ አካባቢ መያዝ ህመሙን ለመቀነስ ይረዳል። ተጨማሪ ምግቦች ቫይታሚን ኢ፣ ኦሜጋ 3 ፋቲ አሲድ፣ ቫይታሚን ቢ፣ ቢ1፣ ታያሚን፣ ቫይታሚን ቢ6 እና ማግኒዥየም በተጨማሪ መውሰድ የህክምና ስቃዩን በሚገባ ይቀንሱልዎታል። መጠጥና ሲጋራ ማስወገድ መጠጥ መጠጣትን ሲጋራ ማጨስ በወር አበባ ወቅት የሚከሰተውን ህመም ስለሚያባብሱ በተቻለ መጠን እነዚህን ነገሮች ከመውሰድ መቆጠብ። ጭንቀትን ማስወገድ ጭንቀት ህመሙ እንዲባባስ ከፍ ያለ ደረጃ እንዲደርስ ያደርገዋል። በተጨማሪም የወር አበባ ከመምጣቱ አስቀድሞ ለሚከሰት የህመም ስሜት የሚሰጠው ህክምና አንድ ወጥ ይዘት የለውም። ለዚህ ደግሞ በምክንያትነት የሚነሳው ሁሉም ሴቶች ተመሳሳይ የሆነ የህመም ስሜት ስለማይስተዋልባቸው ነው። አንደኛዋ ሴት ላይ የታየው የህመም ስሜት በሌላኛዋ ሴት ላይ መከሰት እድል ላይኖረው ይችላል። በመሆኑም እንዲህ አይነት ችግር ሲያጋጥመው በዘላቂነት ለመፍታት በአቅራቢያ ወደሚገኝ የጤና ተቋም ጎራ በማለት ተገቢ የሆነ ህክምና ማግኘት ያስፈልጋል። ውድ አድማጮቻችን ለዛሬ ያስኩላችሁ ፕሮግራም ይህን ይመስላል። በሌላ ቀን በሌላ ፕሮግራም እስከምንገናኝ ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆኑ የምንጊዜ ምኞታችን ነው። ቸር ሰንብቱልኝ።